ሀይ ተማሪዎች እንዴት ናችሁ? ሰላም ናችሁ? ዛሬ የምናየው የአስረኛ ክፍልን ጂኦሜትሪ ፓርት ነው። ዩኒት ሲክስ ላይ ፕሌን ጂኦሜትሪ ነው። እሱን እናያለን። ወደ ሜይን ኮንተንቶቹ እንምጣ። ኦኬ፣ በዚህ ዩኒት ውስጥ አራት ሜይን ኮንተንቶች ይካተታሉ። አንደኛ ቴረምስ ኦን ትሪያንግልስ። ስለዚህ ትሪያንግል ላይ ቤዝድ ሆነን አልቲቱድ ቴረም፣ ሚዲያን፣ ከዛ ጋር የተያያዙ ከትሪያንግል ጋር አጠቃላይ አለ። ሌላ ደግሞ ስፔሻል ኳድሪላተራልስ አሉ። ኳድሪላተራል ታይፕስ ምንላቸው ፕሮፍ ይደረጋል። ሌላ ደግሞ ሞር ኦን ሰርክል ግሬድ ናይን ላይ የተማራችሁት አለ። ትንሽ አንድ አድቫንስ ይጨምራል ማለት ነው። ፋይናሊ ሬጉላር ፖሊገን ይህንንም እናያለን ማለት ነው። እና እነዚህ ናቸው በዋነኛነት ሜይን ኮንተንት የምንላቸው እዚህ ዩኒት ውስጥ የሚካተቱት ማለት ነው። ወደ ኢንትሮዳክሽን ላይ ስንመጣ ዋት ዱ ዩ ስተዲ ጂኦሜትሪን የሚለን ጂኦሜትሪን ስለምን እናጠናለን ነው የሚለው። ስለዚህ እያንዳንዱን ያው ጽሁፍ ታነቡታላችሁ፣ ግን ሜይን ፖይንቶች የሚባለውን እንያቸው። መጀመሪያ ጂኦሜትሪ ነው። ጂኦሜትሪ ኢዝ ዋን ኦፍ ዘ ሌሰን ዛት ጊቭስ ቤስት ትሬኒንግ ኢን ኮሬክት ኤንድ አኩሬት ሜተድ ኦፍ ቲንኪንግ ነው። እንደገና ወደዚህ ጋር ስንመጣ ዘ ስተዲ ኦፍ ጂኦሜትሪ ሃዝ ፕራክቲካል ቫሊዩ፣ ምክንያቱም ጂኦሜትሪ የምናጠናበት የራሱ የሆነ አድቫንቴጅ አለው ማለት ነው። ኢፍ ሰምዋን ዋንት ቱ ቢ አርቲስት፣ አርቲስት መሆን ቢፈልግ ወይም ደግሞ ዲዛይነር መሆን በምንፈልግበት ጊዜ፣ ካርፔንተር ሊሆን ይችላል፣ ቲንስሚዝ፣ ሎየር፣ ዴንቲስት። ፋክትስ ኤንድ ስኪል ለርኒንግ ኢን ጂኦሜትሪ አር ግሬት ቫሊዩ ነው። ምክንያቱም አሁን አንዳንድ ጊዜ በአካባቢያችን ላይ የምናየው ካርፔንተር ላይ ስናይ ወይም ደግሞ እነዚህ አናጢዎች የሚሰሩበት ጊዜ ላይ ውድ ወርክ ላይ ብዙ ነገሮች ዲዛይን ይደረጋል። ቤት ላይም ጂኦሜትሪካል ቫሊዩ እስቲሜት ተደርጎ ነው ማለት ነው እንጂ ዝም ብሎ በዘፈቀደ አይሰራም። ኢቨን ቤት ወለሎች፣ የተለያዩ ነገሮች ላይ በሚሰራበት ጊዜ ጂኦሜትሪ አፕላይ እናደርጋለን ማለት ነው። ሌላ ደግሞ እዚህ ጋር ስቴት የሚያደርገው አለ፣ ሊዮናርዶ ዳቪንቺ። ሊዮናርዶ ዳቪንቺ ማለት ጣሊያናዊ ነው፣ አርቲስት ነው። ከሕክምናው ላይ የሚታወቃል። እንደገና ደግሞ ማቴማቲሻን ነው፣ በብዙ ነገር ይታወቃል ማለት ነው። ግን በጣም የቆየ 12ኛው ክፍለ ዘመን ላይ ያለ ነው። ግን ቢሆንም ብዙ ነገሮችን ሰርቷል። ሞናሊዛን ሰርቷል። ሞናሊዛ ስማይል ባይ ቲልቲንግ ሊፕስ ሶ ዘ ኢንድ ሌስ ኦን ዘ ሰርክል ነው የሚለው ዊች ተች ዘ አውተር ኮርነር ኦፍ ዘ አይስ። እዚህ ጋር በጣም አድቫንስ የሆኑ አርቲስቶች ስዕል በሚሰሩበት ጊዜ በኢሊፕቲካል ታይፕ በሰርክል እያገናኙ ምንድን ነው ይሄ ኔቸር ላይ ያለውን ብዙ አይነት ፊዚካል ስትራክቸራችንን ያመጣሉ ነው የሚለው። ኦኬ፣ ወደ ዋነኛው ጋር እንምጣ። ፕሌን ጂኦሜትሪ ሰምታይምስ ኮልድ ኢክሊዲያን ጂኦሜትሪ። ፕሌን ጂኦሜትሪ እና ኢክሊዲያን ጂኦሜትሪ አንድ አይነት ነው። ምንድን ነው ኢዝ ብራንች ኦፍ ጂኦሜትሪ ዲሊንግ ዊዝ ዘ ፕሮፐርቲስ ኦፍ ፍላት ሰርፌስ ኤንድ ፕሌን ፊገር ሰች አስ ትሪያንግል፣ ኳድሪላተራል፣ ሰርክል። ስለዚህ ፕሌን ጂኦሜትሪ ስንል ቱዲ ነው፣ ስፔስ ላይ አይደለም ማለት ነው። ስለዚህ ቱ ዳይሜንሽናል ነው፣ ያ ስፔስ ደግሞ ስሪ ዳይሜንሽናል ነው፣ ሶሊድ ጂኦሜትሪ የሚሆነው ማለት ነው። ስለዚህ ፕሌን ጂኦሜትሪ በምንልበት ጊዜ የሚያካትተው ማንን ነው ስንል፣ ለምሳሌ ትሪያንግል ይሆናል። ትሪያንግል ያው ኮንስትራክት በምታደርጉበት ፕሌን ፊገር ላይ ነው። ኳድሪላተራል ፎር ሳይድ ፊገር፣ ስለዚህ ኤኒ ኤን ፖሊጎንም ሊሆን ይችላል እና ሰርክል ላይ በምናይበት ጊዜ ማለት ነው። ስለዚህ ቴረሞች አሉ። ቴረም ኦን ትሪያንግልስ ኢን ኤ ፕሪቪየስ ግሬድ you have learned the triangle is a polygon with three sides. ዚጋ three side አለው ማለት ነው። ይሄ ትሪያንግል ስንል simply three side አለው and it's simplest type of polygon ነው የሚለው። ምክንያቱም ፖሊጎን በምንጀምርበት ጊዜ ምን አለ? ትሪያንግል አለ። three types of triangle አሉ። እንደገና ደግሞ ኳድሪላተራል አለ፣ four side figure ማለት ነው። ፔንታገን እያለ ይሄዳል፣ ሄክሳገን፣ ሄፕታገን እያለ ይሄዳል ማለት ነው። በዚህ መሰረት ነው ያለው። ስለዚህ ወደዚህ ተርሞች መጀመሪያ ተርሚኖሎጂዎቹን እያወቅን መሄድ ያለብን። ተርሚኖሎጂዎቹ ጋር በምንመጣበት ጊዜ እዚህ ጋራቸው ስንል ስሪ ኦር ሞር ፖይንት ላይ ኦን ላይን ኢስ ኮልድ ኮሊኒየር ፖይንትስ። ባለፈው አይተናል ይሄንን፣ ምክንያቱም በኮኦርዲኔት ጂኦሜትሪ ላይ ማለት ነው። ሜኒ ፖይንት ዊች ሌይስ ኦን ዘ ሴም ላይን ኢስ ኮልድ ኮሊኒየር ፖይንትስ። ፖይንቶቹን ኮሊኒየር እንላቸዋለን ነው። ሌላ ደግሞ ስሪ ኦር ሞር ላይንስ ዛት ፓስ ስሩ ዋን ፖይንት፣ ይሄ ደግሞ ምንድን ነው የሚባለው? ኮንክረንት ላይን፣ ኮንክረንት ላይን እንላቸዋለን። ምክንያቱም እነዚህ ፖይንቶች በሙሉ ፓስ የሚያደርጉበት በምንድን ነው ማለት ነው? በአንድ ሲንግል ፖይንት ላይ ነው ማለት ነው። ስለዚህ ኮንክረንት እንለዋለን። ይህን ቪቲው ላይ ስንመጣ ኩዌስችን ነምበር ዋን ላይ ዋት ዱ ዩ ኮል ኤ ላይን ሰግመንት ጆይኒንግ ዘ ቨርቴክስ ኦፍ ዘ ትሪያንግል ቱ ዘ ሚድ ፖይንት ኦፍ ዘ ኦፖዚት ሳይድ ነው የሚለው ማለት ነው። ለምሳሌ እዚህ ጋር ትሪያንግል አለ። ከዚህ ከቨርቴክስ ተነስቶ ሚድ ፖይንትስ ኦፍ
ሚድ ፖይንት ኦፍ ትሪያንግል ለሚለው። ስለዚህ ይሄንን ምን ትሉታላችሁ ነው የሚለው ይሄንን። ስለዚህ ምንድነው የሚባለው? ይሄኛው ሚዲያን ነው የምንለው ማለት ነው ስሙ። ኦኬ፣ ወደ ሁለተኛው ላይ ስንመጣ ሃው ሜኒ ሚዲያን ዳዝ ትሪያንግል ካቭ ነው የሚለው። ስለዚህ ስንት ሚዲያን አለው አንድ ትሪያንግል? ምክንያቱም ሚዲያን የምንለው ከአንዱ ቨርቴክስ ተነስቶ ወደ ኦፖዚት ሳይድ ኦፍ ዘ ሚድ ፖይንት የሚሄድ ላይን ሰግመንት ነው። ስለዚህ እዚህ ጋራ አንድ ለምሳሌ ከዚህ ብናስነሳው እዚህ ጋራ ኢኳል ዲቫይድ ማድረግ አለበት ማለት ነው ይሄን። ስለዚህ ይሄ ሁለተኛው ሚዲያን ነው። ለምሳሌ እዚህ ጋም ደግሞ ሲሚላርሊ ኮንስትራክት በምናደርግበት ጊዜ ይሄም እነዚህ ጋር ምልክት እናደርገው እኩል መሆኑን ነው። ያው ራፍ ስኬች ነው እየሰራው ያለውን። ስለዚህ አንድ ትሪያንግል ስንት ሚዲያን አሉት ማለት ነው? ሶስት ሚዲያንስ አሉት ማለት ነው። ወደ ሶስተኛው ላይ ድሮው ዘ ትሪያንግል ኤቢሲ ዊዝ አንግል ሲ 90 ዲግሪ። እዚህ እዚህ ጋራ ድሮው እናደርግ እንደዚህ ጋር ማለት ነው። ኤ ቢ ሲ ለምንድን ነው እዚህ ጋር ሲ ላይ 90 ዲግሪ ስላለ ነው። ድሮ ትሪያንግል ኤቢሲ ዊዝ አንግል ሲ 90 ዲግሪ። ኤሲ 8 ነው፣ ቢሲ ደግሞ 6 ነው። ቢሲ 6 ነው፣ ኤሲ ደግሞ 8 ነው። ስለዚህ ኤቢን በፓይታጎረስ ካልኩሌት ማድረግ እንችላለን ማለት ነው። ምክንያቱም ይሄንን አር ብንለው አር ስኩዌር ሚንስ 6 ስኩዌር ፕላስ 8 ስኩዌር ዊች ኢዝ ኢኳል ቱ 36 ፕላስ 64 ነው። ያው ራዲካል ውስጥ ስለሚገባ አር ስንት ይመጣል? 10 ይመጣል ማለት ነው። 100 ስለሆነ ይሄ ሪዛልት 10 ነው። ኦኬ፣ ወደዚህ ጋር ስንመጣ ድሮ ዘ ሚዲያን ፍሮም ኤ ቱ ቢሲ። ከኤ ወደ ቱ ቢሲ ሚዲያን ኮንስትራክት አድርጉ ነው የሚለው እንደዚህ ጋር ማለት ነው። ሚዲያን ስንል እኩል ቦታ ላይ ያው ዲቫይድ ስለምናደርገው ይሄንንና ይሄ ፊገር ኢኳል ዲቫይድ መደረግ መቻል አለበት እና ችኛዋን ፖይንት ማለት ነው። ሶ ምንድነው ይለን ሀው ሎንግ ኢዝ ዘ ሚዲያን። ስለዚህ ሚዲያኑ ስንት ነው ድሮ ካረገን በኋላ ቼክ ዘ ሪዛልት ዩዚንግ ፓይታጎረስ ቴረም ነው የሚለው ምንድነው የሚሰጠን ማለት ነው። ስለዚህ እዚህ ጋራ 6 ነው ብለናል። ይሄ ሚድ ፖይንት ላይ ስለሚያርፍ ይሄም 3 ነው፣ ይሄም 3 ነው የሚመጣው ማለት ነው። ሶ ራይት አንግል ትሪያንግል እንደዚህ ብንወስድ እችኛዋ 3 ናት የፊገሩ ማለት ነው። እዚህ ጋር 8 ነው። ስለዚህ የተፈለገው ሚዲያኑ ስለሆነ ኤክስ ብንለው ሶ ኤክስ ስኩዌር ኢኳል ቱ 8 ስኩዌር ፕላስ 3 ስኩዌር ስለዚህ 64 ፕላስ 9 ዊች ኢዝ 73 ይመጣል ማለት ነው። ሶ ኤክስ ኢኳል ቱ ስኩዌር ሩት ኦፍ 73። ስለዚህ በፓይታጎረስ በዚህ መሰረት ካልኩሌት ማድረግ እንችላለን። ኋላ ሚዲያንስ ላይ ኢንተርሴክት ሲያደርግ ፎርሙላ አለው እሱን እናያለን ማለት ነው። ኦኬ፣ ሌላ የሚለ ምንድን ነው? ድሮው ዘ ትሪያንግል ኮንስትራክት ምናምን ይላል። ቲስ ፖዚት ሚዲያን ትሪያንግል አውትሳይድ። ኦኬ፣ እዚህ ጋር ሚዲያኖች ኢንተርሴክት የሚያደርጉበትን ሪጅን አይደንቲፋይ አድርጉ እንደማለት ነው። አሁን ለምሳሌ አምስተኛው ላይ ኢዝ ኢት ፖሲብል ፎር ዘ ሚዲያን ኦፍ ትሪያንግል ቱ ሚት አውትሳይድ ኦፍ ዘ ትሪያንግል ይላል። ኖ ነው፣ ግን ኋላ ላይ እናየዋለን እንዴት ኖ ለሚሆንበት ሪዝን ማለት ነው። ኦኬ ቴረም አባውት ኮሊኒየር ፖይንትስ ኤንድ ኮንከረንት ላይንስ ኢንሲደንስ ቴረም ነው የሚባሉት። ሰም ሰች ቴረም አር ስቴትድ ቢሎው ነው የሚለው። ሪኮል ዘ ላይን ዛት ዲቫይድ ዘ አንግል ኢንቱ ቱ ኮንግረንት አንግልስ ኢዝ ኮልድ ዘ አንግል ባይሴክተር ኦፍ ዘ አንግልስ ማለት ነው። እዚህ ጋራ ለምሳሌ ይህንን በምናይበት ጊዜ አንግል ፎርም አድርጓል። አንግል ባይ ሴክተር የሚባለው አንግሉን እኩል ቦታ ላይ ዲቫይድ የሚያደርግ ማለት ነው፣ ይህን እኩል ቦታ ላይ። ስለዚህ ይሄ ምንድን ነው? አንግል ባይ ሴክተር ነው፣ አንግል ባይ ሴክተር ነው የምንለው ማለት ነው። ኤላይን ዛት ዲቫይድ ኤላይን ሰግመንት ኢንቱ ቱ ኮንግረንት ላይንስ ኢስ ኮልድ ባይ ሴክተር ኦፍ ዘ ላይን ሰግመንት። ልክ አንግል ባይ ሴክተር እንዳለ ባይ ሴክተር ኦፍ ዘ ሰግመንት ደግሞ አለ ማለት ነው፣ ሳይዱን ኢኳል ዲቫይድ የሚያደርግ ወይን ባይሴክተር ኦፍ ዘ ላይን ሰግመንት ፎርም ራይት አንግል ዊዝ ዘ ላይን ሰግመንት ዘን ኢት ኢስ ኮልድ ፐርፐንዲኩላር ባይሴክተር ነው የሚባለው ኦፍ ዘ ላይን። ይሄ ፐርፐንዲኩላር ባይሴክተር ላይ ነው። ስለዚህ እዚህ ጋራ እንደዚህ ኮንስትራክት በምናደርግበት ጊዜ ይሄ ትሪያንግል ነው። ከዛን ወደዚህ ጋራ ኢኳል ዲቫይድ አድርጎት እንደገና ደግሞ 90 ዲግሪ ፎርም ሲያደርግ ይሄ
ምን ይባላል ማለት ነው? ፐርፐንዲኩላር ባይሴክተር ነው የሚባለው። ኦኬ፣ ወደ ፎርማል ሚኒንጉ ስንመጣ ሚዲያን ኦፍ ትሪያንግል ና ሚዲያን ኦፍ ትሪያንግል ኢዝ ላይን ሰግመንት ድሮን ፍሮም ኤኒ ቨርቴክስ ቱ ዘ ሚድ ፖይንት ኦፍ ዘ ኦፖዚት ሳይድ ኦፍ ትሪያንግል ነው። ምክንያቱም ከዚህ ቨርቴክስ ተነስቶ ወደዚህ ኦፖዚት ሳይድ የመጣ ነው። ስለዚህ ይሄ ነው ማለት ነው ሚዲያን የምንለው። ይሄ ኮንስትራክሽን ያለው ማለት ነው። ስለዚህ ቢዲ ኢዝ ዘ ሚዲያን ኦፍ ትሪያንግል ኤቢሲ ነው የሚለን። ስለዚህ አንድ ትሪያንግል ሶስት ቢ ትሪያንግል ኤቢሲ ነው የሚለው። ለምሳሌ የሆነ ወረቀት ላይ ኮፒ ብናደርገው ይህን ትሪያንግል ኤቢሲ ኮስቲን ነምበር ዋን ላይ ኮንስትራክት ኦል ሚዲያንስ ኦፍ ትሪያንግል ኤቢሲ ነው የሚለው። እዚህ ጋር ኮንስትራክት አድርጌዋለው። ግሪን ብሉ ና ሬድ ከለሩ ሚዲያን ነው። ሚዲያን ማለት ኦፖዚት ሳይዱን እኩል ቦታ ላይ ዲቫይድ የሚያደርግ ማለት ነው። እንደዚህ ጋራ ሰምዌር ይሄም የሆነ ምልክት ያው ኢኳል መሆኑን ኤክስፕረስ ማድረጊያ ነው። ሲምቦላይዝ እየተጠቀምኩ ያለሁት ሁለተኛው ላይ ማርክ ዘ ሚድ ፖይንት ኦፍ ቢሲ። አሁን ለምሳሌ የዚህ የቢሲ ሚድ ፖይንት ነው ስላለን ኢ ማለት ነው። እንደገና ደግሞ የኤሲ ኤፍ ነው የምንለው እዚህ ጋራ። ሌላ ደግሞ ኤቢ የኤቢን ዲ ነው የምንለው እዚህ ጋራ ማለት ነው። ሶስተኛው ላይ ዲድ ዘ ሚዲያን ኢንተርሴክት አት ፖይንት ነው የሚለው። ሶስቱ ሚዲያኖች ኢንተርሴክት አድርገዋል ወይ ነው። ስለዚህ ኢንተርሴክት አድርገዋል። ስለዚህ ኢንተርሴክት ካደረጉ ማርክ ዘ ፖይንት ኦ፣ ይህንን ኢንተርሴክት ያደረጉትን ፖይንት ኦ በሉት ነው የሚለው። አራተኛው ላይ ሜዥር ኢች ኦፍ ዘ ፎሎዊንግ ሰግመንት ኤንድ ዲተርማይን ዘ ኢንዲኬትድ ሬሽዮ ነው የሚለው። ስለዚህ እዚህ ጋር ወደ ምንድን ነው ወደ ቴረም ኮንክሉድ ለማድረግ ነው። ስለዚህ ወረቀት ላይ ሳሉት ስላለ በማስመሪያ ሜዥር ነው የምታደረጉት ማለት ነው። ለምሳሌ ኤኦ እና ኦኢ። ኤኦ ማለት ይሄ ሊንግዝ ማለት ነው። ኦኢ ደግሞ እዚህ ጋር እየቀረው ማለት ነው። ስለዚህ ግሪኑ በምናይበት ጊዜ ሬሽዮ ካልኩሌት ስናደርግ ቱ ሰርድ ነው የሚመጣው ማለት ነው። እዚህ ጋራ ከዚህ እስከዚህ ጋራ ቱ ሰርድ ይመጣል የቶታሉን። ያ የቀረው ደግሞ ዋን ሰርድ ነው። ይህን ጊዜ በዚህ መሰረት ነው። ስለዚህ ይህንን ግን ሬሽዮ ስናካፍለው ቱ ባይ ዋን ማለት ነው የሚመጣው። ሲሚላርሊ ሲኦ ኦቨር ኦዲ ይህም ቱ ባይ ዋን ነው። አንድ አይነት ነው የሚመጣው። ቢኦ ሌላ ደግሞ ከቢኦ እስከ ኦኤፍም ቱ ባይ ዋን ነው ማለት ነው። ስለዚህ ይሄ ምንድን ነው ቴረም አለ። ስለዚህ ወደ ቴረሙ ለማምራት ነው። መጀመሪያ ላይ ግን ኮንስትራክት አድርገን አንደርስታንድ ብናደረግ ሞሬ ይቀላል ነው ቴረሙን ለመረዳት። ቴረም 6.1 ዘ ሚዲያን ኦፍ ትሪያንግል አር ኮንከረንት አት ኤ ፖይንት ቱ ሰርድ ኦፍ ዘ ዲስታንስ ፍሮም ኢች ቨርቴክስ ቱ ዘ ሚድ ፖይንት ኦፍ ዘ ኦፖዚት ሳይድ ነው የሚለን። አንዳንዴ ያ ወርድ ፕሮብሌሙ እንቱ ማቴማቲካል ኤክስፕረስ ማድረግ የሚቸግር ሊመስል ይችላል። ግን ይሄኛው የሚለው ምንድን ነው ሚዲያንስ ማለት ምን ማለት ነው? አሁን ለምሳሌ ትሪያንግል እዚህ ጋር ኮንስትራክት በምናደርግበት ጊዜ ሚዲያንስ የምንለው ከቨርቴክስ ተነስቶ ወደ ኦፖዚት ሳይድ ላይ ሚድ ፖይንት የሚሄድ ነው። ሚዲያን ማለት ይሄና ይሄን እኩል የሚያደርግ ይሄ ማለት ነው። ሚድ ፖይንት ላይ የሚሄድ ያው ይሄ የሎ ላይን ሰግመንቱ ሚዲያን ነው የምንለው ማለት ነው። ስለዚህ የሚለን ምንድን ነው ለምሳሌ ኮንከረንት የሆነበት። ኮንከረንት ማለት ሶስቱ ፖይንቶች የሚገናኙበት። አሁን እዚህ ጋርም አለ ሌላ ሚዲያን፣ ወደዚህ ጋርም እንደገና ደግሞ ኮንስትራክት በምናደርግበት ጊዜ ሶስተኛ ሚዲያን አለ። እነዚህ ሶስቱ ሚዲያኖች ምንድን ነው አንድ ፖይንት ላይ ይገናኛሉ። ቅድም ሜኒ ላይን ዊች ኢንተርሴክት አት ዋን ፖይንት ኮንከረንት ላይንስ ይባላሉ ብለን ነበረ እነዚህን። ስለዚህ እዚህ ጋር እችኛዋ ኮንከረንት ስለሆነች ምንድን ነው ማለት ነው ቱሰርድ ነው ነው የሚለው የማንን የቶታሉን ማለት ነው። ከዚህ እስከዚች ጋር ያለችዋ ሊንግዝ ቱ ሰርድ ነች የማንን? ለምሳሌ ይህንን ኤ ኢ ብንለው ማለት ነው የኤኢን። ይህንን ፖይንት ደግሞ ኦን በለው። ስለዚህ ኤ ኦ ኢኳል ቱ ቱ ሰርድ ኦፍ ማን ነው ማለት ነው ኤ ኢ ነው ማለት ነው የቶታሉን የሙሉውን ቶታል። አሁን እዚህ ጋር ኤ ኢ 9 ቢሆን ምን ይሆናል ማለት ነው ቱ ሰርድ ኦፍ ናይን እናደርገውና ይህ በዚህ ጋራ ስሪ ይሆናል ሲክስ ይሆናል ማለት ነው። እንደገና ደግሞ እዚህ ጋር እቺ የቀረችዋ ኦ ኢ ምንድናት ማለት ነው ዋን ሰርድ ናት የማንን የቶታሉ ማለት ነው የኤኢ። ስለዚህ ሁሌ ሚዲያን ኢንተርሴክት በሚያደርግበት ጊዜ ከቨርቴክሱ ተነስቶ እስከ ኮንከረንት የሚሄደው ቱ ሰርድ ነው፣ ከሳይዱ ተነስቶ ደግሞ እስከ ኮንከረንት የሚሄደው ዋን ሰርድ ነው ማለት ነው። እና ይሄን ሁለት ሜን ፖይንቶችን አንደርስታንድ እንድታደርጉ ነው ማለት ነው እዚህ ጋር የተፈለገው። ዲፔንድ ሆነን አንድ ኤግዛምፕል እንሰራ። ኢንዚስ ፊገር ነው የሚለን ኤኤን ሲኤም ኤን ቢኤል አር ሚዲያንስ ኦፍ ትሪያንግል ኤቢሲ። የዚህ ትሪያንግል ኤቢሲ እነዚህ ሶስቱ ምንድን ናቸው? ሚዲያንስ ናቸው። ሶ ኤኤን የተሰጠን 12 ነው። ኤኤን ማለት ከዚህ እስከዚህ ጋራ ማለት ነው። ይህ 12 ነው የተሰጠን።
ሌላ ደግሞ ኦኤም አምስት ነው። እቺኛዋ ፓርት አምስት ናት። ቢኦ እንደገና ደግሞ እቺኛዋን ፓርት ላይ ማለት ነው። ቢኦ የሚባለው እቺን ያው ኮንሲደር ምናደርጋት ኢንተርሴክሽኗን ኦ ማለት ነው። ስንት ነው የሚለው? ስድስት ነው። ይህን ስለዚህ ካልኩሌት ቢኤል ኦኤን ኤንድ ኦኤል ነው የሚለን። ስለዚህ ቢኤልን ካልኩሌት ለማድረግ ኦቢ ስለተሰጠን ኦቢ ቅድም ያለው ምንድን ነው ማለት ነው? ሶሪ ቱ ሰርድ ኦፍ ኦቢ ቱ ሰርድ ኦፍ ቢኤል ነው፣ ቅድም ባየነው ቴራም መሰራት ማለት ነው። ስለዚህ ኦቢ ስንት ነው የተሰጠን? ስድስት። ቱ ሰርድ ኦፍ ቢኤል ነው የምናደርገው። ቢኤልን ካልኩሌት ለማድረግ ስለሆነ በ3/2 ታባዙታላችሁ ማለት ነው ቦት ሳይድስ። ስለዚህ ይሄ ሲምፕሊፋይ ኤክስፕሬሽኑ ስለሚሆን ቢኤል ምን ይሆናል የሚለውን ነገር ስናይ ይሄኛው 3 ነው 9 ይመጣል ማለት ነው። ስለዚህ ቢኤል 9 ነው። ባይ ዘ ዌይ እዚህ ጋር ትሪያንግል ኢኩሊያትራል እስካልሆነ ድረስ ሶስቱ ሚዲያኖች ኢኳል ሊሆኑ አይችሉም። እንደ ትሪያንግሉ ቫሪ ሊያደርግ ይችላል ማለት ነው። ስለዚህ ሁሉንም 9 ልንል አንችልም ማለት ነው። ሌላ ደግሞ ኦኤን ኦኤን ከምን ጋራ ሪሌሽን የተሰጠን አለ ስንል እዚህ ጋር ኤኤን ተሰጥቶናል። ኤኤን ማለት ቶታሉ ነው። ስለዚህ ኦኤን ከዚች እስከዚህ ጋር ማለት ነው። ትንሽ እስቲ ከለር ሊያሳያችሁ እስከዚህ ጋር ማለት ነው። ስለዚህ ኦኤን ምንድን ነው? ዋን ሰርድ ኦፍ ዘ ቶታል ማለት ነው ኤኤን። ለዛ ኦኤን ያው ላይን ሰግመንት ስለሆነ ከላይ መስመር ማድረግ አለብን። ዋን ሰርድ ኦፍ ኤኤን የምንለው ሪዛልት እዚህ ጋር የተሰጠን 12 ነው። ለዛ ይሄኛው ስንት ይመጣል ስንል ፎር ሴንቲሜትር ይመጣል ማለት ነው። ሌላ ደግሞ የተጠየቅ ነው ኦኤል ነው። ኦኤል ደግሞ ይሄ ነው። ኦኤል ይሄ ነው የሚመጣው። ስለዚህ ኦኤል ዊች ኢዝ ዋን ሰርድ ኦፍ ምንድን ነው ማለት ነው ቢኤል ነው። ኦልሬዲ ቢኤልን ቅድም አግኝተናል ናይን ነው። ስለዚህ ሲምፕሊፋይ ስናደርግ ስንት ይመጣ ማለት ነው? 3 ሴንቲሜትር። ስለዚህ እዚህ ጋር ሶስቱንም የሰራናቸው ጥያቄዎች ሲምፕሊ ምን አፕላይ ለማድረግ ነው? ሚዲያንስ ኦፍ ትሪያንግልስ ላይ ቤዝድ ሆነን ማለት ነው። ስለዚህ ሚዲያንስ ኦፍ ትሪያንግል ዘይ አር ኮንክረንት ናቸው አት ፖይንት ኦ ላይ ማለት ነው። አስ ኢምፖርታንት ኖት እዚህ ጋር አለ ዘ ፖይንት ኦፍ ኢንተርሴክሽን ኦፍ ዘ ሚዲያንስ፣ ሚዲያኖች ኢንተርሴክት የሚያደርጉበት ፖይንት ማለት ነው። ያ ፖይንት ምን ይባላል? ሴንትሮይድ። እዚህ ጋር ያው ተርሞች ወሳኝነት አላቸው። ምን እንደሆነ እያንዳንዱ ተርም ስም ስላላቸው ማወቅ አለብን ማለት ነው። ስለዚህ እቺኛዋ ፖይንት ቅድም ኮንከረንት ታደርጋለች ስንል የነበረችዋ እቺ ፖይንት ምን ትባላለች? ሴንትሮይድ ትባላለች ማለት ነው። ሴንትሮይድ ማለት ሲምፕሊ ዘ ሴንትር ኦፍ ዘ ትሪያንግል ነው። ትሪያንግል ኮንስትራክት በምናደርግበት ጊዜ ባላንስ የሚሆንበት ፖይንት ነው። ለምሳሌ እዚህ ጋር ጂኦሜትሪ ላይ ራሱ የሆነ አፕሊኬሽን አለው በምንልበት ጊዜ አንድ አራት ማዕዘን የሆነ ጠረጴዛ እንደዚህ ጋራ ማለት ነው እንደዚህ ጋራ ነው እንበል፣ ይሄኛው ጠረጴዛ ነው እንበል። ስለዚህ ጠረጴዛ በአብዛኛው የሚያስፈልገን ምንድን ነው? አራት እግር ነው ለማቆም ማለት ነው። ግን ባላንስ አድርገን በአንድ እግር ለማቆም ከፈለግን የዚህን የጂኦሜትሪ ኮንሰፕት አፕላይ እናደርጋለን ማለት ነው። ምን በመጠቀም በሚለው ሚዲያንስን በመጠቀም ምን ማድረግ ይቻላል? ለምሳሌ እዚህ ጋራ ዲቫይድ እናደርገዋለን ወደ ሁለት ትሪያንግል ማለት ነው። ስለዚህ የትሪያንግሉ ምን እንፈልጋለን? ሚዲያን እንፈልጋለን እያንዳንዳቸውን። ለምሳሌ ወደዚህ ጋር ይሄ አንድ ሚዲያን አለ፣ ሁለተኛው ይሄ ሁለት ሚዲያን አለ፣ ይሄ ደግሞ ሶስተኛው ሚዲያን አለ። ስለዚህ ችኛዋ ፖይንት ሴንትሮይድ ናት ማለት ነው። ሴንተር ኦፍ ትሪያንግሉን በዚህ መሰረት ካልኩሌት እናደርጋለን። ሌላ ደግሞ ተመሳሳይ አሁንም እዚህ ጋር አንድ አለ፣ ሁለተኛው ደግሞ ሰንኩዌር እዚህ አካባቢ ላይ እና ሶስተኛው ይሄ አካባቢ ላይ አለ። እችኛዋም እዚህ ያለች ማለት ነው። ስለዚህ ሁለቱን ሴንትሮይድ ካገኘን በኋላ ሁለቱን ሴንትሮይድን ምን ማድረግ ነው ማለት ነው ሜዥር የምናደርጋቸው ላይን ሰግመንት ኮንስትራክት ስለሚያደርጉ የዚህ ላይን ሰግመንት ሴንተር ማለት ነው። ስለዚህ ሴንተራችንን ሰምዌር እዚህ አካባቢ ላይ ነው ብንል እዚህ አካባቢ ላይ ነው ብንል ስለዚህ ማስቀመጥ ያለብን እዚህ ላይ ነው ማለት ነው። ልክ እዚህ ላይ እንጨቱን ብንመታ ጠረጴዛው ባላንስ ሆኖ ይቆማል ማለት ነው። ስለዚህ ሴንትሮይድ ማለት ሲምፕሊ ዘ ሴንተር ኦፍ ትሪያንግል ነው እና ማንኛውም ፖሊጎን ወደ ትሪያንግል ስለሚከፋፈሉ ሴንትራቸውን ካልኩሌት ማድረግ እንችላለን ነው። ሚዲያንስ ኦፍ ትሪያንግል አይተናል። አሁን ደግሞ የምናየው አልቲቲዩድ ኦፍ ትሪያንግል ነው። ዘ አልቲቲዩድ ኦፍ ትሪያንግል ኢዝ ላይን ሰግመንት ድሮን ፍሮም ዘ ቨርቴክስ ፐርፐንዲኩላር ቱ ዘ ኦፖዚት ሳይድ ኦር ዘ ኦፖዚት ሳይድ ፕሮዲውስድ ነው የሚለን። ዘ አልቲቲዩድ ስሩ ቢ ኤንድ ኤ ፎር ዚስ ትሪያንግል አሾውን ፊገር ነው የሚለን። ምን ማለት ነው? እዚህ ጋር ሲምፕሊ ትሪያንግል ለምሳሌ ኮንስትራክት በምናደርግበት ጊዜ ትሪያንግሉን ይሄንን ኤቢሲ ብንል ከቢ ብንነሳ ሚዲያንስ ቅድም ሁለት እኩል ቦታ የሚከፍል ነበረ።
አሁን ግን አልቲቲዩድ ሁለት እኩል ቦታ መክፈል አይጠበቅበትም ማለት ነው። ምንድነው መሆን ያለበት? 90 ዲግሪ ፎርም ማድረግ አለበት። ማንኛውም ፖይንት ከቨርቴክስ ሚነሳ 90 ዲግሪ ፎርም አያረግም። ላይን ሰግመንት ሶሪ። ስለዚህ አንድ ላይን ሰግመንት ብቻ ነው ፐርፐንዲኩላር የሚሆነው ማለት ነው። ስለዚህ ይሄ ፐርፐንዲኩላር የሆነው ላይን ሰግመንት ይሄ ማለት ነው። ምን እንለዋለን? አልቲቲዩድ እንለዋለን ማለት ነው። ወይም ደግሞ ሲምፕሊ በተለምዶ ሃይት የምንለው ማለት ነው። ሃይት ኦፍ ዘ ትራያንግል። ስለዚህ ትራያንግል ስንት አይነት ታይፕ አለ ለሚለው፣ ስሪ ዲፈረንት ታይፕስ ኦፍ ትራያንግል አለ። እዚህ ጋር ፊገሩ ላይ እንደምናያቸው የመጀመሪያው ትራያንግል ያው ኤቢሲ ታይፕ ሆኖ አልቲቲዩዱ ምን ይሆናል ማለት ነው? ኢንሳይድ ይሆናል። ከውስጥ ነው የሚሆነው 90 ዲግሪ ፎርም ያደርግ። እዚህ ጋር አልቲቲዩድ እንደዚህ 90 ዲግሪ ፎርም ያደርጋል ማለት ነው። ሌላ ደግሞ ወደዚህ ጋር በምንመጣበት ጊዜ ራይት አንግል ትራያንግል ታይፕ ነው ይሄ። መጀመሪያው አኪዩት አንግል ትራያንግል ነው። ስለዚህ ራይት አንግል ትራያንግል ታይፕ ከሆነ ደግሞ አልቲቲዩድ ኢንሳይድ ነው። ምክንያቱም ለሳይድ ቢሲ አልቲቲዩዱ ኤሲ ነው። እንደገና ደግሞ ለሳይድ ኤሲ አልቲቲዩዱ ደግሞ ቢሲ ነው ማለት ነው። ሌላ ደግሞ ሶስተኛ አልቲቲዩድ አለ እዚህ ጋር 90 ዲግሪ ፎርም የሚያደርግ ማለት ነው። እዚህ ጋር ደግሞ እንደምናየው ኦብቲዩዝ ነው ይሄ ኦፕቲዩስ አንግል ትሪያንግል ነው። ስለዚህ ኦፕቲዩስ አንግል ትሪያንግል በሚሆንበት ጊዜ ሶስት ሳይድ እስካለው ድረስ ሶስት ምን አለ ማለት ነው? አልቲቲዩድ አለ ማለት ነው። አንድ እዚህ ጋር እንደምታዩት አልቲቲዩድ ኤኢ ብንለው ማለት ነው፣ ለማን ለቢሲ ማለት ነው፣ ፐርፐንዲኩላር የሆነው። ሌላ ደግሞ ለሳይድ ኤሲ አልቲቲዩድ ማን ነው? ይሄ ነው። ሌትስ ኤ ዲ ብንለው ቢዲ ማለት ነው አልቲቲዩዱ። ሌላ ደግሞ ምን አይነት ፊገር አለን ስንል ለዚህኛው ከዚህ የሚነሳ ማለት ነው ይሄ ነው። ይሄ ሙሉውን ማለት ነው አልቲቲዩዱ ነው ማለት ነው። ለዚህ ፓርት ላይ ላለበት ሶሪ ኤዲ ማለት ነው። ይሄኛው ኤዲ አልቲቲዩድ ይሆናል። ስለዚህ እዚህ ጋር ኮንክሉድ የምናደርገው ሚዲያንስ ኦልዌይስ ኢንሳይድ ዘ ትሪያንግል ነው። ሚዲያንስ ማለት ትሪያንግል ውስጥ ነው ያለው፣ አልቲቲዩድ ግን ትሪያንግል ውስጥ አይደለም ያለው ማለት ነው። ስለዚህ አውትሳይድ ዘ ትሪያንግል ኦን ዘ ትሪያንግል ሊሆን ይችላል። ስለዚህ አልቲቲዩድ ሶስት ኬዞች ናቸው ያሉት። የመጀመሪያው ኬዝ ኢንሳይድ ዘ ትሪያንግል ሊሆን ይችላል፣ እንደ አኪዩት አንግል ትሪያንግል በሚሆንበት ጊዜ። እዚህ ጋር እንደምናየው ደግሞ ራይት አንግል ትሪያንግል ታይፕ ከሆነ ደግሞ አልቲቲዩድ ኢንተርሴክት የሚያደርጉበት ኮርነር ላይ ሊሆን ይችላል። ሶስተኛው ደግሞ አልቲቲዩድ ኢንተርሴክት የሚያደርግበት አውትሳይድ ላይም ሊሆን ይችላል ማለት ነው። አክቹዋሊ ይሄኛው ሶስቱም ኢንተርሴክት ያደርጉበት ፖይንት አይደለም ማለት ነው፣ ግን አንዳንዴ አውትሳይድ ሊሆን ይችላል። ስለዚህ ወደ ስያሜው ላይ እንምጣ እስቲ፣ ምን ይባላል የሚለውን ራሱ ማለት ነው። አክቹዋሊ አልቲቲዩድ ኢንተርሴክት የሚያደርጉበት ፖይንት ኦርቶ ሴንተር ነው የምንላቸው፣ ሶስቱ የሚገናኙበት ፖይንት ማለት ነው። ለምሳሌ እዚህ ጋራ 90 ዲግሪ ፎርም ያደርጋል እዚህ ጋራ። ስለዚህ ይሄ ላይን አለ፣ ይሄ ላይን አለ፣ ኤክስቴንድ እያረኩት ነው፣ ይሄ ላይን አለ። እነዚህ ሶስቱ እዚህ ጋር ይገናኛል ማለት ነው።